ያለምንም የኮዲንግ ዕውቀት ማለት ነው። በጣም ነው የሚያምረው እንደምትመለከቱት። ሙሉ ሆም አባውት ላይ መሄድ ብትፈልጉ ወደ አባውት ሄዳል፣ ኮንታክት፣ ብሎግ፣ ሌሎችንም ብዙ ነገር መጨመር ይቻላል። ይሄን ይመስላል። ሰላም ጤና ይስጥልን ውድ የተከበራችሁ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? እንኳን ወደዚህ ቻናል በሰላም መጣችሁ እያልን በዛሬ ቪዲዮአችን የምናየው ሙሉ የዌብሳይት አሰራር የምናይ ይሆናል ማለት ነው። በጣም እርግጠኛ ነኝ ይሄ ቪዲዮ እንደሚጠቅማችሁ። ስለዚህ በጣም የሚያምር ዌብሳይት እንሰራለን በዛሬ ቪዲዮአችን ማለት ነው። በአጭር ጊዜ እንዴት የሚያምር ዌብሳይት መስራት እንደምንችል የማሳያችሁ ይሆናል። ከዛ በፊት ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉ፣ በዛውም ላይክ ማድረግ እንዳትረሱ፣ ምክንያቱም ለብዙ ሰዎች ስለሚጠቅም ላይክ በጣም ብዙ ቫልዩ ያለው ላይክ አድርጉ። እሺ ወደ ዛሬ ቪዲዮ ስንሄድ መጀመሪያ ወደ ብራውዘራችን ባለን ብራውዘር ወደ አንዱ ብራውዘር እንገባለን። እኔ ክራይፕቶ ገባው ከክሮም ጋር ተመሳሳይ ስለሆነ ከዛ ወደ google.com እንሄዳለን። ጎግል ላይ ከሄድን በኋላ ቢውልደር ብለን እንጽፋለን። ቢውልደር እዚህ ጋር ደብል አር ነው። ቢውልደር አርኤ ይላል። ቢውልደር እሱን ክሊክ ታደርጋላችሁ። ከዛ መጀመሪያ ላይ የሚመጣው ዌብሳይት ክሊክ እናደርጋለን። ቢውልደር በጣም የሚያምር ዌብሳይት ነው። በዚህ ምን ሰራው መጨረሻ ላይ ታዩታላችሁ በጣም። ስለዚህ ይሄ ዌብሳይት ከሰራችሁ በኋላ ለድርጅቶች መሸጥ ትችላላችሁ፣ ሆስት አድርጋችሁ ማለት ነው። ያለምንም የኮዲንግ ዕውቀት ነው የምትሰሩት። በጣም የሚያምር ዌብሳይት ነው እና በጣም ቀላል ነው። ይሄንን እዚህ ጋር ፈርስት ላይ የሚመጣላችሁን ክሊክ አድርጉት። ክሊክ እናደርጋለን። ክሊክ አደረግን በኋላ ዌብሳይቱ ይሄን ይመስላል። አሁን ጌት ስታርትድ እንላለን። ይሄውና እዚህ ጋር ሌትስ ጌት ስታርትድ ክሊክ እናደርጋለን። ክሊክ ካደረግን በኋላ እዚህ ጋር ሬጂስተር አድርጉ ይላል። እኔ መጀመሪያ ሬጂስተር አድርጌያለሁ። አሁን ሎጊን ነው ምለው። እናንተ ክሬት አድርጉት። ክሬት አድርጉት። ሙሉ ስማችሁን ከሞላችሁ በኋላ ክሬት ታደርጋላችሁ። እኔ አሁን ጌት ስታርትድ ላለው ጌት ስታርትድ ኦኬ ዚስ ኢሜል ኢዝ ኦሬዲ ሬጂስተርድ ተመዝግቧል ነው የሚለው። እናንተ እንደዚህ ሲመጣላችሁ ስማችሁን ጽፋችሁ ሬጂስተር አድርጉ። እኔ ሎጊን ልበል በዚህ ኢሜል ስለተያዘ ይሄን አደርጋለሁ። ሎጊን ላለው ይሄው እዚህ ጋር አስገባለሁ። ሎጊን ላለው ማለት ነው። እናንተ ሬጂስተር አድርጉ። ስማችሁን ጽፋችሁ ኢሜል ከዛ ፓስዋርድ ታስገባላችሁ፣ ሬጂስተር ታደርጋላችሁ። እኔ መጀመሪያ ስለተመዘገብኩበት ነው እኔም ስለምጠቀመው ማለት ነው። ሙሉ ዌብሳይቱን ሆስት ማድረግ ትችላላችሁ። ሆስቲንግ በነፃ ይሰጣችኋል። እንደምትመለከቱት ይሄ የኔ ዌብሳይት ነው። እኔ ክሬት ያደረኩት ማለት ነው። ይሄን ይመስላል። ሙሉ ድራግ እያደረጋችሁ ነው የምትጠቀሙት። እሺ አሁን ለእናንተ ወደ ኋላ እንመለስና ሬጂስተር አድርገን ብንመዘገብ ይሻላል። ጌት ስታርትድን በለውና በሌላ ኢሜል እስቲ ካለኝ እንመዘግባለን። ፓስዋርድ አስገባው። መጀመሪያ ክሬት ስላረኩት ነው ያኛውን። ከዛ እዚህ ጋር ክሊክ እናደርጋለን። ከዛ ጌት ስታርትድ እንላለን። እንደምትመለከቱት ገና ስትገቡ ይሄን ይመስላል። አሁን ገብተናል። ከዛ የምትፈልጉትን ቴምፕሌት ትመርጣላችሁ። አሁን ለድርጅታችሁ ዌብሳይት መስራት ብትፈልጉ እዚህ ላይ መታችሁ ሰርታችሁ መሸጥ ትችላላችሁ፣ ዌብሳይት ማለት ነው። እኛ ጋር እንግዲህ ብዙም አይከፍሉም፣ ምክንያቱም ገና እያደገች ያለች ሀገር ስለሆነች። ስለዚህ በመጠነኛ ዋጋ መሸጥ ትችላላችሁ እዚህ ላይ በመታገኙት ዌብሳይት ማለት ነው። ስለዚህ አሁን መስራት የፈለግነው የምን ዌብሳይት ነው? ይሄንን ለኛ እንዲመች አድርገን የሚመች ቴምፕሌት እናወርዳለን። ከዚህ ውስጥ አንዱን አሪፉን እንውሰድ። ለምግብ ከፈለጋችሁ፣ ለሆቴሎች መስራት ከፈለጋችሁ ብዙ አይነት የሚያምሩ ቴምፕሌቶች አሉ። ይሄው እዚህ ውስጥ እስቲ ለምሳሌ እቺን እንያት። አይታችሁ የምትፈልጉትን ቴምፕሌት ወስዳችሁ ዌብሳይታችሁ መስራት ትችላላችሁ። በጣም የሚያምር ዌብሳይት ማለት ነው። እዚህ ጋር በኮምፒውተር ምን እንደሚመስል ዌብሳይቱ፣ በታብሌት ምን እንደሚመስል፣ በስልካችሁ ምን እንደሚመስል ሙሉ ቴምፕሌቱን ማግኘት ትችላላችሁ ከዚህ ውስጥ ማለት ነው። እንደምትመለከቱት ከፍቶልኛል። ይሄን ይመስላል አሁን ዌብሳይቱ። አይ ዶንት ኖ እኔ ለእናንተ ለማሳየት አንዱን የወሰድኩት። የምትፈልጉት ዌብሳይት ይሄ አሪፍ ይመስላል። ኤዲት ለማድረግም ይሄን ይመስላል ማለት ነው። ሙሉ ዌብሳይቱ አባውት አለው፣ ሰርቪስ አለው፣ ኮንታክት፣ ብሎግ፣ ይሄንን በሙሉ ኤዲት ማድረግ ትችላላችሁ። እናንተ ወደ እናንተ ስም ይቀየራል ሙሉ። ስለዚህ ይሄን ልውሰደው። ይሄን መውሰድ ፈለኩኝ። እዚህ ጋር የምትፈልጉትም ሌላ አይነት አለ። የምግብ ብትፈልጉ፣ የሬስቶራንት አሁን ለኦንላይን ኦርደር የሚደረግ ዌብሳይት መስራት ብትፈልጉ እዚህ ጋር አሪፍ ቴምፕሌቶች አሉ።
ወደ ታች ሄዳችሁ ማየት ትችላላችሁ። ይሄው ብዙ አይነት ቴምፕሌት ነው ያለው። ወደ ታች አልቅም በጣም ብዙ አይነት ቴምፕሌቶች አሉ። እነኚህን ገብታችሁ እናንተ መጠቀም ትችላላችሁ ማለት ነው። እሺ እኔ አንዱን ቴምፕሌት ልውሰድ። እሺ እቺ ልውሰዳት። ይሄ አሪፍ ነው። ከዛ ይሄንን ከመጣን በኋላ ይሄንን በኋላ ስለመቀየረው መታችሁ እዚህ ጋር ስታርት ዊዝ ዘ ቲም አሁን ዌብሳይቱን መስራት እንጀምራለን። እዚች ጋር የምትገኘውን በተን ክሊክ ታደርጋላችሁ። ከዛ ክሬት ኒው ዌብሳይት ይላል። የዌብሳይታችሁን ስም እንሰጣለን። እዚህ ጋር ምን እንበለው? ኢትዮ ኮምፒውተር አልኩ። ኢትዮ ኮምፒውተር። ከዛ ሰሚት እንላለን። ከዛ ምን እንደሚለው ብራንድ ከለር አስገባ ይለኛል። ሎጎ ካለ ታስገባላችሁ እናንተ። አይ ዶንት ኖ እኔ ሎጎ እስቲ ለእናንተ ለማሳየት አንዱን ፒክቸር አስገባለሁ። ሎጎአችን ሙሉ ነገር ማስገባት ትችላላችሁ። እዚች ጋር አንድ ፒክቸር አለች፣ እሷን ላስገባት። ከዛ እንደዚህ ሎጎአችሁ ማስገባት ትችላላችሁ። ሎጎአችሁ እንደዚህ ማስገባት ትችላላችሁ። ከዛ ሰሌክት እዚህ ጋር ራይት አድርጋችሁ ሰሌክት አድርጉት። ከዛ ሴቭ፣ ከዛ ሰሚት እንለዋለን። ጎቱ ማይ ሳይት ወደ ሳይታችን እንሄዳለን። እዚህ ጋር ክሊክ እናደርጋለን። እንደምትመለከቱት ሄግ የተባለው ኦኬ። ይሄው ቱቶሪያል ማየት ብትፈልጉ እዚህ ጋር አንድ ቪዲዮ አምጥቷል። እስቲ እናያለን። አይኑ ኮፒራይት ይልብኛል ከዩቲዩብ የመጣ ስለሆነ እንዴት ቴምፕሌቱን ኤዲት እንደምታደርጉ ነው ቪዲዮ ሙሉ እያሳያለሁ። ስለዚህ እኔ አሁን ኤዲት እያደረኩ አሳያችኋለሁ። እሺ ሎጎዬ እንደምትመለከቱት እዚህ ጋር ገብቷል። አሁን እዚህ ጋር ሬስቶራንት ትራቭል ነው የሚለው። ስለዚህ ይሄን ምን ልበለው? አንድ የሬስቶራንት ስም እሺ ሌዊ ሪዞርት ልበለው። ሌዊ ሪዞርት አልኩ። ሪዞርት ቃላ ከተሳሳትኩ እኔ እንጃ። እናንተ ይሄው እንደምትመለከቱት ኤዲት እያደረግን በጣም አሪፍ ነው። የምትፈልጉት እንደዚህ ኤዲት ማድረግ ትችላላችሁ። እዚህ ጋር ስሙን ሆም አባውት ኮንታክትስ ማድረግ ብትፈልጉ ሌላ ተጨማሪ እዚህ ጋር በተን ተጨማሪ በተን ብትፈልጉ ወይም ደግሞ ቴክስት ተጨማሪ ቴክስት ብትፈልጉ እዚህ ጋር እንደዚህ ማስገባት ትችላላችሁ። ቴክስት ማስገባት ትችላላችሁ። ዌልካም ቱ ሚለው እሺ ይሁን። ሌላ እዚህ ጋር አሪፍ ጽፎ አለ። እነኚህን ጽሁፍ ይሄን ጽሁፍ ላጥፋው። ሙሉ በቃ ድራግ እያደረጋችሁ ነው የምትሰሩት። ቪው አወር ሰርቪስ ኦኬ። ይሄ በተን ይሁን። ከዛ እዚህ ጋር ጽሁፎችን ከሌላ ቦታ እያመጣችሁ መሙላት ነው። ይሄንን ዌልካም ቱ ሌዊ ሪዞርት ሐዋሳ አልኩት። እሺ ኢንጆይ። ይሄንንም ኤዲት ማድረግ ትችላላችሁ። ሙሉ ጽሁፉን መቀየር ትችላላችሁ። እንደዚህ ማድረግ ትችላላችሁ። ሙሉ ፒክቸር ማስገባት ብትፈልጉ እዚህ ጋር ሌላ ተጨማሪ በተን ብትፈልጉ የፕላስ ሳይን አለ። ፕላስ ሳይኗን ነክተን ኢሜጅ ማስገባት ብትፈልጉ ከኮምፒውተራችሁ ማለት ነው። ለምሳሌ እዚህ ጋር ኢሜጆች አሉ። እነኚህ በተን ባክግራውንዱን ኢሜጅ መቀየር ትችላላችሁ ሙሉ ማለት ነው። ስለዚህ አድ ኢሜጅ አንድ ኢሜጅ እናምጣ እስቲ። እዚህ ጋር ማስገባት ብትፈልጉ እናንተ በደንብ ጊዜ ሰጣችሁ መስራት ትችላላችሁ። ኢሜጆችን እንደዚህ ማስገባት ትችላላችሁ። እኔ ከዚህ በፊት እየሰራውበት ነው፣ አሁንም እየሰራውበት ነው ለሌሎችም ማለት ነው በዚህ እና ብዙ ዌብሳይት መስሪያ ዌብሳይቶች አሉ። ዌብሳይት እንድትሰሩ ያለምንም የኮዲንግ እውቀት ማለት ነው። እዚህ ጋር ሙሉ ቱልሶች አሉ፣ ሙሉ የተሟላ ናቸው። እሺ በስልክ ምን ይመስላል ሚለውን ሴቭ በለውና ስልክ ላይ ምን እንደሚመስል ማየት ትችላላችሁ። ኦኬ ሴቭ ብለናው ነው በቃ ጨረስን። ይሄን ይመስላል። ሴቭ አደረገን። እሺ በስልክ ምን ይመስላል የሚለውን በታብሌት
ዌብሳይቱ በታብሌት ሲታይ ይሄን ይመስላል። ሙሉ ፒክቸሮችን እናንተ እየገባችሁ መቀየር ትችላላችሁ። የባክግራውንድ ኢሜጁን ሙሉ ኢሜጁን ማለት ነው። ከዛ እዚህ ጋር በስልካችን ደግሞ ምን ይመስላል? ይሄው በስልካችን ይሄን ይመስላል። ሎጎው እዚህ ጋር አለ። ቅድም የከተትኩት ሎጎ በጣም ነው የሚያምረው። ስለዚህ እንደዚህ የሚያምር ዌብሳይት እየሰራችሁ ለድርጅቶች መሸጥ ትችላላችሁ። ሆም አለው። ይሄው ሆም ፔጅ የራሱ አለው። እናንተ ሙሉን ነገር መስራት ትችላላችሁ። አባውት ስለ ሪዞርቱ የሚያብራራ ነገር የሚያመጣ ማለት ነው። እንደምትመለከቱት እንደዚህ ያመጣል። ሙሉ ነገር መቀየር ትችላላችሁ። ኮንታክት አስ ሪዞርቱን ማነጋገር ሲፈልጉ እዚህ ጋር ፉል ኔም አለው። ሙሉ ነገር አለው። እንደምትመለከቱት ድራግ ይደረጋል። ሌላ ማስገባት የምትፈልጉ ነገር ካለ ሙሉ ሰሚት ማድረግ ትችላላችሁ። ሙሉ ነገር የተሟላ ነው። ከዛ አሁን ሴቭ እናደርግና ኖርማል ወደ ዌብሳይቱን መልሳለን። እሺ ሴቭን በለው ወደ ሆም ሴቭ አለን። ሆም ላይ እንመለስ። ይሄን ይመስላል። በኮዲንግ መስራት የምትፈልጉ ከሆነ ኮዲንግ በጣም ጊዜ ስለሚፈጅ ነው እንዳሳያችሁ ከፈለጋችሁ ሙሉ እናያለን። HTML CSS JavaScript PHP እና SQL ማለት ነው። ሙሉ ዳታቤዝ እሱ በጣም ጊዜ ይፈጃል። ስለዚህ ይሄን ይመስላል። ሙሉ ኢሜጆችን መቀየር ትችላላችሁ። እዚህ ጋር ሙሉ መጠቀም ትችላላችሁ። ዌብሳይቱን ስታዩ ማለት ነው። ካለቀ በኋላ ይሄን ይመስላል። ዌብሳይቱን ለማየት እዚች የአይን ምልክት እሱን ትነካላችሁ። ገና እንዲሁም አፕግሬድ ማድረግ ብትፈልጉ ደግሞ እዚህ ጋር በገንዘብ መግዛት ትችላላችሁ። ዶሜን ኔም መግዛት ትችላላችሁ። ሆስት ማድረግ ትችላላችሁ ማለት ነው። ስለዚህ እኛው ፍሪውን ስለፈለግን በፍሪው እንሄዳለን ማለት ነው። በፍሪው እንሄዳለን። ይሄን ይመስላል። የሚያምር ዌብሳይት ነው። ስለዚህ አሁን እስቲ ወደ ዌብሳይታችን እንግባችን። ኮፒ ብለናት ይሄን ይመስላል ዌብሳይቱ ማለት ነው። ከዛ እዚህ ጋር መተን ፔስት እናርገውና እንየው ምንድነው ከስተም ቱ ዌብሳይት አድሚን አክሰስ ሳይሆን ከስተምን በለው ዌብሳይቱን ሌላ ሰው ሲያዩ ምን ይመስላል የሚለው እንደምትመለከቱት አሁን ወደኛ ዌብሳይት ገብተው ሲያዩ ይሄን ይመስላል ማለት ነው። ጌታባለው ታዲዮስ 43.builder.com ነው የሚለው። ይሄን ይመስላል ዌብሳይቱ። ሰው አሁን ወደዚህ ዌብሳይት እናንተም አሁን ካላችሁበት ሆናችሁ ይሄኛውን ዶሜን ኔም ጽፋችሁ የዌብሳይት ስም ጽፋችሁ ብትገቡ ታገኛላችሁ። ይሄ ነው በቃ ሙሉ ዌብሳይቱ እንደዚህ ነው የሚመጣው ማለት ነው። ይሄን ይመስላል። በጣም ነው የሚያምረው እንደምትመለከቱት። ሙሉ ሆም አባውት ላይ መሄድ ብትፈልጉ ወደ አባውት ሄዳል። ኮንታክት፣ ብሎግ፣ ሌሎችንም ብዙ ነገር መጨመር ይቻላል። ይሄን ይመስላል። እንደወደዳችሁት በጣም እርግጠኛ ነኝ። በቀጣይ ሙሉን እየሰራው አሳያችኋለሁ ማለት ነው። ሌሎችም ዌብሳይቶች አሉ፣ ብዙ ዌብሳይት መስሪያዎች፣ እነሱንም እያየን እንሄዳለን። ይሄ በጣም የሚያምር ቴምፕሌት ስላለው ነው ይዤላችሁ የመጣሁት። ይሄን ይመስላል። እንግዲህ በቀጣይ እስከምንገናኝ መልካም ቀን፣ መልካም ጊዜ ይሁንላችሁ። እንግዲህ ዶሜን ኔም መግዛት ከፈለጋችሁ እዚህ ጋር ፔይፓል ካላችሁ በፔይፓል መግዛት ትችላላችሁ። 20 ጂቢ ፍሪ ያለው 20 ፔጅ አለው 5 ጂቢ ስቶሬጅ አለው 10 ጂቢ ሙሉ ሆስቲንግ መግዛት ከፈለጋችሁ ማለት ነው። ይሄንን መግዛት ትችላላችሁ። ሰሌክትን በለው ይሄን ይመስላል። ሙሉ ፔመንት በዚህ መፈጸም ትችላላችሁ። እስከዛ ፍሪው መጠቀም ትችላላችሁ። በቀጣይ ዶሜን እየገዛው ሙሉ አሳያችኋለሁ። ችግር የለውም። ዛሬ በጥቂቱ ትንሽ አሳይቻችኋለሁ። እንደምትወዱት በጣም እርግጠኛ ነኝ። ላይክ፣ ሰብስክራይብ አድርጉ። በቀጣይ ባሪ ቪዲዮ እንገናኛለን። መልካም ቀን፣ መልካም ጊዜ ሆነላችሁ። ባይ ባይ።